ሰላም ጤና ይስጥልኝ የአዲስ አበባ ተከታታዮቻችን የሰዓቱን መረጃ ለማቀበላችሁ ተሰይመናል በቅድሚያ አርዕስተ መረጃዎቹን ላስቀድም የ10 አመት ህጻን ልጅን የደፈረው የፖሊስ አባል በ9 አመት ጽኑ እስራት ብቻ ተቀጣ የዓለም ባንክ ለኢትዮጵያ ለመስጠት አቅዶ የነበረውን 500 ሚሊዮን ዶላር አስቸኳይ ገንዘብ ድጋፍ አገደ በአዲስ አበባ ኃይሌ ጋርመንት አካባቢ ተበጥሶ ወደቀ የኤሌክትሪክ ሽቦ የነካች የ8 አመት ህጻን ህይወቷ አለፈ ለጉምሩ ሰራተኞች 200 ሺህ ብር ጉቦ ለመስጠት የሞከረ ባለሀብት እጅ ከፍንጅ ተያዘ ተወዳጁ ድምጻዊ ቴዲ አፍሮ በወቅታዊ ሀገራችን ጉዳይ ላይ ስሜቱን የገለጸበት አዲስ ሙዚቃ ነገ ይለቃል ተባለ በቦብሌ ክፍለ ከተማ የመብራት ኃይል ሰራተኞች ነን በማለት ትራንስፎርመር ሊሰርቁ ሲሉ እጅ ከፍንጅ ተያዙ ከውጪ ኢራን በአሜሪካው ፕሬዝዳንት ዶናልድ ትራምፕ ላይ የእስር ማዘዣ አወጣች ወደ ዝርዝሩ ወስዳቸዋለሁ እስከመጨረሻው አብረንኑን የ10 አመት ህጻን ልጅን የደፈረው ፖሊስ አባል በ9 አመት ጽኑ እስራት ተቀጣ በቤኒሻንጉል ጉሙዝ ክልል የካምሻ ዞን ማረሚያ ቤት የሥራ ባልደረባ የሆነው ዋና ሳጅን በላይ ታየ የገዛ ልጁን የ10 አመት ህጻን አስገድዶ የደፈራት መሆኑን የካምሻ ከተማ ፖሊስ ዋና ኢንስፔክተር ቃበታ መልካ ገልጿል ግለሰቡ ነዋሪነቱ ካምሻ ከተማ 02 ቀበሌ ዕለቱ ሰኞ ታህሳስ 08/04/2012 ዓ.ም በግምት ከመሽቱ 3 ሰዓት በሚሆንበት ጊዜ ህፃኗን እናት በተሰብ ሞቶባት ለሐዘን በሄደችበት ወቅት ከመጠን በላይ ጠጥቶ ሰክሮ በመምጣቱ የ10 ዓመት ህፃኗን ልጅ ከደበደባት በኋላ አስገድዶ የደፈራት መሆኑን ተገልጿል። ፖሊስም ተጠርጣሪው በቁጥጥር ስር ውሎ የሰውና ህክምና ማስረጃዎችን በማሰባሰብ ለካምሻ ወረዳ አቃቢ ህግ ያስተላለፈ ሲሆን አቃቢ ህጉም ከፖሊስ የደረሰውን የመርመራ መዝገብ ከተመለከተ በኋላ ክስ በመመስረት ለካምሻ ወረዳ ፍርድ ቤት አስተላልፏል። የካምሻ ወረዳ ፍርድ ቤትም የቀረበለትን ክስ ይመረመር ከቆየ በኋላ ግለሰቡ የመከላከል መብቱ ተጠብቆለት መከላከል ባልመቻሉ የአቃቢ ህግ ማስረጃ በመንተራስ ፍርድ ቤቱ በ17/10/2012 ዓ.ም በዋለው የወንጀል ችሎት ተከሳሹ ጥፋተኛ መሆኑ በመረጋገጡ በ9 አመት ጽኑ እስራት እንዲቀጣ መወሰኑን የቤኒሻንጉል ጉሙዝ ፖሊስ ኮሚሽን አስታውቋል። የዓለም ባንክ ለኢትዮጵያ ለመስጠት አቅዶ የነበረውን 500 ሚሊዮን ዶላር አስቸኳይ ገንዘብ ድጋፍ አገደ። የዓለም ባንክ ለኢትዮጵያ ለመስጠት አቅዶ የነበረው የ500 ሚሊዮን ዶላር አስቸኳይ ገንዘብ ድጋፍ ወደ ባንኩ ቦርድ ቀርቦ እንዳይጸድቅ መታገዱን የተቋሙ ታማኝ ምንጮች ለኢትዮጵያ ኢንሳይደር ገልጸዋል። የእገዳ ውሳኔውን ያስተላለፉት የዓለም ባንክ ከፍተኛ የሥራ አስፈጻሚዎችም ናቸው ተብሏል። በኢትዮጵያ መንግስት ጠያቂነት ለስምምነት ተዘጋጅቶ የነበረው ይህ የገንዘብ ድጋፍ ለዓለም ባንክ የሥራ አስፈጻሚ የዳይሬክተሮች ቦርድ አባላት ሊቀርብ ቀጠሮ ተይዞለት የነበረው ለመጪው ሐሙስ ሰኔ 25/2012 እንደነበረ የተቋሙ ምንጮች አስታውቋል። ባንኩ የገንዘብ ድጋፉን ያገደው በሁለት ምክንያቶች መሆኑን ምንጮች ተቁሟል። ጥርጣሬውም ያሆኑ የባንኩ እርምጃ ኢትዮጵያ በህዳሴው ግድብ ላይ በያዘችው አቋም ላይ ግፊት ለማሳደር ያለ መሳይሆን አይቀርም የሚል እምነት እንዳለ ተገልጿል። በአዲስ አበባ ኃይሌ ጋርመንት አካባቢ ተበጥሶ ወደቀ የኤሌክትሪክ ሽቦ የነካች የ8 አመት ህፃን ህይወቱ አለፈ። በነፋስ ስልክ ክፍለ ከተማ ኃይሌ ጋርመንት ስፍራ ተብሎ በሚጠራ አካባቢ ተበጥሶ በወደቀ የኤሌክትሪክ መስመር የ8 አመት ህፃን ልጅ ህይወቷ ማለፏ ተገልጿል። ተበጥሶ የወደቀው የኤሌክትሪክ ሽቦ ከአንድ መኖሪያ ቤት ወደ ጎረቤት ለማስተላለፍ ተብሎ የተቀጠለ ነበር ተብሏል። ህይወቷ ያለፈው ህፃን ልጅ የወደቀውን የኤሌክትሪክ ሽቦ በድንገት ለመንካት በሞከረችበት ወቅት እንደሆነ ተዘግቧል። የአካባቢ ነዋሪዎች ለኢትዮኤፍኤም እንደተናገሩት ከሆነ በተለያዩ ምክንያቶች የኤሌክትሪክ መስመሮች በየቦታው ተበጥሰው እንደወደቁ ነው የተናገሩት። ጉዳዩን አስመልክቶ ለክፍለ ከተማ የኤሌክትሪክ አገልግሎት በተደጋጋሚ ብንደውልም መልስ የሚሰጥ አካል አላገኘንም ሲሉ ነዋሪዎቹ አማረዋል። ይኸው ዝምታቸው ዛሬ የ8 ዓመት ህፃን ልጅ ህይወት አሳጥቷልም ሲሉ ተናግረዋል። የአዲስ አበባ ከተማ የኤሌክትሪክ አገልግሎት ኃላፊ አቶ በቀለ ክፍሌ በበኩላቸው ህፃኗ ህይወቷ እንዳለፈ ተናግረው በህጉ መሰረት ጎረቤት ለጎረቤት ኤሌክትሪክ መዋዋስ አይፈቀድም ብሏል። ያላግባብ ከቤት ወደ ቤት የሚተላለፍ ኤሌክትሪክ መስመሮች እንደዚህ አይነት ክስተት ስለሚያስተናግዱ ህብረተሰቡ ሊጠነቀቅ ይገባል ሲሉ አሳስበዋል። ለጉምሩክ ኮሚሽን ሰራተኞች 200 ሺህ ብር ጉቦ ለመስጠት የሞከረ ባለሀብት ተያዘ። ለጉምሩክ ኮሚሽን ሰራተኞች ብር 200 ሺህ ጉቦ በመስጠት ንግድ ለማጭበርበር የሞከረ ባለሀብት በሰራተኞች አጋላጭነት እጅ ከፍንጅ በቁጥጥር ስር መዋሉ ተነግሯል። በአስመጪ አዲስ አደሬሳ ትሬዲንግ ጀነራል ስም በ
ዲክላራሲዮን ቁጥር 8147/20 በቀን 11/01/20 የተመዘገበ ሀገር አቋራጭ ትራንዚት እቃ ለቃዋስተና ብር 4,370,000 ብር በማሲያዝ በመታራ ቡርቤ አድርጎ ወደ ደቡብ ሱዳን እንዲጓዝ በ31/01/2020 የትራንዚት ፍቃድ የተሰጠው ቢሆንም ከሀገር ይወጣሉ ተብለው በትራንዚት ላይ ነበሩ በሁለት ሽከርካሪዎች የተጫነቃ ሳይወጣ ይቀርና አስመጪው በህገወጥ መንገድ እቃው ሳይወጣ እንደወጣ በማስመሰል ማረጋገጫ እንዲጻፍለት ሙከራ አድርጓል። ከዚህ ህገወጥ አፈጻጸም ጋር በተያያዘው መረጃ ለኮሚሽኑ አመራር የደረሰ በመሆኑ ክትትል ሲደረግ ቆይቶ ትናንት በቀን 20/10/2012 ዓ.ም የእቃው ባለቤት ሲያስያዘው ዋስትና ብር 4,370,000 ብር እንዲመለስለትና እቃው ከአገር ሳይወጣ እንደወጣ በማድረግ ማረጋገጫ ለማግኘት ሙከራ ሲያደርግ ብርቱ ክትትል ሲደረግ በነበሩ የኮሚሽኑ ኢንተለጀንስ ባለሙያዎች ግለሰቡ ጉቦ ለመስጠት ከያዘው ብር 200,000 ብር ጋር የጉምሩክ ኮሚሽን ከፌደራል ፖሊስ ኮሚሽን የሙስና ወንጀል ምርመራ ዲቪዥን ጋር በመተባበር ግለሰቡና ግብረ አበሩን የሆነውን አቶ አብዱል ቃድር ዘይኑን ቦሌ ዓለም ሲኒማ አካባቢ በቁጥጥር ስር አውሎ ጉዳዩ በምርመራ ሂደት ላይ ይገኛል። ተወዳጁ ድምጻዊ ቴዲ አፍሮ በወቅታዊ ሀገራችን ጉዳይ ላይ ስሜቱን የገለጸበት አዲስ ሙዚቃ ነገ ሊለቀቅ ነው ተባለ። ኢትዮጵያ የተባለውን የተወዳጅ አልበሙ ለህዝብ ከለቀቀ ከፈረንጆቹ አቆጣጠር ከ2017 በኋላ የመጀመሪያው ነጠላ ዜማውን ቴዲ አፍሮ ማክሰኞ ዕለት ሊለቅ መሆኑን የድምጻዊው ማኔጀር አቶ ጌታቸው ማንጉዳይ ለዛሃበሽ አስተውቋል። ቴዲ አፍሮ በወቅታዊ ሀገራችን ጉዳይ ላይ በተለይ በአባይ ጉዳይ ላይ ስሜቱን የገለጸበት ይህ ነጠላ ዜማ የሚለቀቀው ማክሰኞ ዕለት እንደሚሆን የገለጹት ማኔጀሩ በአሁኑ ሰዓት ሀገራችን ከአባይ ጉዳይ በላይ ምንም አጀንዳ የላትም ብሏል። ቴዲ አፍሮ በነገው ዕለት በእርሱና በቤተሰቡ ስም የ100,000 ብር የአባይ ግድብ ቦንድ ይገዛል። ከዛም በኋላ ማክሰኞ ዘፈኑ የሚለቀቅ ሲሆን ሌሎች ከግድቡ ጋር የተያዙ ስራዎችንም እንደሚያከናውኑ አቶ ጌታቸው ነግረውናል። እንደ አቶ ጌታቸው ገለጻ የቴዲ አፍሮ ዜማ በራሱ በቴዲ አፍሮ ዩቲዩብ ላይ ማክሰኞ ይለቀቃል ሲሉ ተናግረዋል። በቦሌ ክፍለ ከተማ የመብራት ኃይል ሰራተኞች ነን በሚል ከፍተኛ ኤሌክትሪክ ኃይል አስተላላፊ የሆነ የትራንስፎርመር በክሬንጭ ነው ለማምለጥ ሲሞክሩ በአካባቢው ነዋሪዎች ጥርጣሬ ለፖሊስ በተሰጠ ጥቆማ እስከ ጫኑበት ክሬን እጅ ከፍንጅ ሊያዙ መቻላቸውን የአዲስ አበባ ፖሊስ ኮሚሽን አስታወቀ። በተለያዩ አካባቢዎች የመብራት ኃይል ሰራተኞች ነን በሚል ማጭበርበሪያ ከመስሪያ ቤቱ እውቅና ውጪ ህብረተሰቡ በሚጠቀምበት የኤሌክትሪክ ኃይል ላይ የተለያዩ ወንጀሎች የሚፈጽሙ ግለሰቦች ከጊዜ ወደ ጊዜ እየተበራከቱ ስለሆነ ህብረተሰቡ ለኤሌክትሪክ ኃይል ንብረቶች ተገቢውን ጥበቃ እንዲያደርግ ተጠቆመ። በቦሌ ክፍለ ከተማ ወረዳ 10 ሀያት ቁጥር 1 በሚባል አካባቢ ሰኔ 19/2012 ዓ.ም ከቀኑ 9 ሰዓት ተኩል አካባቢ ለ80 አባወራዎች አገልግሎት እየሰጠ የሚገኘውን ትራንስፎርመር ከመስሪያ ቤቱ እውቅና ውጪ ኮድ 3 ኢትዮጵያ በሆነ 84535 በሆነ ክሬን ተሽከርካሪ ታግዘው በመስረቅ ለማምለጥ ሲሞክሩ በአካባቢው ነዋሪ ጥርጣሬ ለፖሊስ በተሰጠ ጥቆማ እጅ ከፍንጅ ሊያዙ መቻላቸውን በቦሌ ክፍለ ከተማ ፖሊስ መምሪያ የወንጀል መከላከልና የማህበረሰብ አቀፍ የፖሊስ አገልግሎት ምክትል ዳይሬክቶሬት የሆኑት ኮማንደር ያሲን ሁሴን ለአዲስ አበባ ፖሊስ ገልጸዋል። ግለሰቦቹ በኃላፊያቸው ታዘው ትራንስፎርመር ለመቀየር መምጣታቸውን ቢናገሩም በኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የምስራቅ አዲስ አበባ ዲስትሪክት የኮንስትራክሽንና ሜንቴናንስ ኃላፊ አቶ ሱልጣን ሰርመሎ ግለሰቦቹ መስሪያ ቤቱ እንደማያውቃቸውና ከመስሪያ ቤቱ የታዘዙ ቢሆኑ እንኳን የትዕዛዝ ደብዳቤ መያዝ እንደነበረባቸው ገልጸው ለማንኛውም ትዕዛዙ ሰጥተናል እንድንሰራ ያሉትንም ኃላፊ ከፖሊስ ጋር በጋራ እንደሚያጠሩት በበኩላቸው አስረድተዋል። ኢራን በአሜሪካ ፕሬዝዳንት ዶናልድ ትራምፕ ላይ የእስር ማዘዣ ወጣች። ኢራን ከቀድሞ የሀገሪቱ አብዮታዊ ዘብ ጠባቂ ኃይል አዛዥ ከሆነው ጄኔራል ቃሲም ሱሌማን ግድያ ጋር በተያያዘ በአሜሪካው ፕሬዝዳንት ዶናልድ ትራምፕ ላይ የእስር ማዘዣ አውጥታለች። የሀገሪቱ ጠበቆችም ዶናልድ ትራምፕን ጨምሮ 30 ሰዎች በቀድሞ አዛዥ ግድያ እጃቸው አለበት ብላለች። ከዚያ ጋር ተያይዞም ቴህራን ዶናልድ ትራምፕን ተይዘው ይቅረቡልኝ ብላለች። ዓለም አቀፍ የፖሊስ ተቋም ኢንተርፖልም እርሳቸውን በማቅረብ በበኩሉ ይተባበረኝም ስትል ጠይቃለች። የኢራኑ ጠበቃ የሆኑት አልቃሲሚ ቴህራን ትራምፕን ለህግ ለማቅረብ ጥረቷን ትቀጥላለች ብለዋል። እርሳቸው በህግ የሚጠየቁ ሂደቱም ከስልጣን ከወረዱ በኋላ ይቀጥላልም ሲልም ተናግረዋል። ከጉዳዩ ጋር ከኢራን በኩል ጥያቄ ቀረበለት ኢንተርፖልም እስካሁን ድረስ መልስ አልሰጠም። የኢራን የቀድሞ አብዮታዊ ዘብ ጠባቂ ኃይል መሪ ጄኔራል ቃሲም ባግዳዲ አውሮፕላን ማረፊያ ውስጥ በድሮን በተፈጸመ ጥቃት መገደላቸው ይታወሳል።
ለሰዓቱ ያዝነላችሁ መረጃዎች እነዚህ ነበሩ። አዲስ አውቶች ነን። ሼር በማድረግ ላይክ በማድረግ ቤተሰቦቻችን ሁሉ ስላደመጣችሁ እናመሰግናለን። ደግሜ እስከማገኛችሁ በሌላ መረጃ ጠና ይስጥልኝ። በሰላም ዋሉ።